ወጣት ኢዮብ ዳምጠው የመቻቻልና ያብሮነት ተምሳሌት ዞን በሆነችው የሐላባ ኦሊቶ ከተማ ነው ተወልዶ ያደገው። ልክ እንደ ሐረር ከተማ ሁሉ የብዙ ብሔረሰቦችና እምነቶች ያብሮ የመኖር ተምሳሌት በሆነችው በዚች ከተማ ተወልዶ ሲያድግ ከቤተሰቡ ጀምሮ የአካባቢው ማህበረሰብና የጎረቤቶቹ የኑሮ ህይወት ይህንን ይመስል ነበር። ሐቀ ስናገር ክርስቲያን ኦርቶዶክስ ቤተሰብ ልጅ ነኝ። አብዛኞቹ ጓደኞቼ ደግሞ የእስልምና እምነት ተከታዮች ናቸው። መስጊድ ውስጥ እናደር ነበር። እኔ የግሌን የምናገር መስጊድ ውስጥ እናደር ነበር። ያንም እናደርገው እግር ኳስ ስንጫወት ምን ስንል እነሱ ሱቢ ሰላት አሁን በሚሰገድበት ረመዳን ወይ ጾሙ በሚገባበት ሰዓት ቤት በሌሊት መውጣት ከእነሱ ጋር መስጊድ ውስጥ እናደርና ጠዋት ትሬኒንግ በዛው እነሱ ሱቢ ሰግደው ትሬኒንግ እንሄዳለን። ጾም ሲፈታ ወይ እነሱ ሰላት ሲሰግዱ እነሱ ቤት ገብተን ያው ስጋም ባትበላ ሌላ ነገር እየበላን ምናምን ያደግንበት ከተማ ነው። ይህ የአብዛኛው የጥንት የጠዋት የኢትዮጵያውያን በምንም ሁኔታ ያልተገደበ የአብሮነት ህይወት በሐላባ ዞን ቁሊቶ ከተማ በወጣት ኢዮብ ዳምጠው ብቻ የተገደበም አልነበር። ይልቁንም በፍቅርና በአንድነት አቅፋ የምታኖራቸው የሁሉም የከተማው ነዋሪዎች ጭምር እንጂ። በጣም የሚገርም ነገር አብዛኛው ሙስሊም ማህበረሰብ ቢሆንም ክርስቲያኑ ከሙስሊም ማህበረሰብ ጋር ተዋዶ ተፋቅሮ ተቻችሎና ተከባብሮ የራሱን ችግር እዛው በሚፈታበት መንገድ ነው ያለው። ጥሩ እንትን ያለን ያው እንጠያይቃለን። በአካባቢ የማህበራዊ ኑሮ ቢታመሙ እንጠይቃቸዋለን። ምን ታመም ይጠይቁናል። በዚህ አይነት አሁን ላይ ነው የምንኖረው። ከጥንት ከአባት አያቶቻችን የዘለቀው የአብሮነት እሴቶቻችን ከለውጡ ማግስት ጀምሮ እንደ ሌሎች አካባቢዎች ሁሉ የሀገርን ትርምስ በሚፈልጉ አካላት ግን ከመፈተን አልዳነም ነበር። ለውጡ ሊመጣ አካባቢ ላይ በጣም አንተ የማታስባቸው አብሮክ ያደገ ልጅ የማይመስል አብሮክ የበላ ልጅ የማይመስል አብረክ በጣም ብዙ ነገር ያረከው ልጅ የማይመስል አይነት ነገሮች ተፈጥረው ነበረ። ህዝቡን በጣም በቃ የደነገጠበት ታይቶ ስለማይታወቅ ማለት ነው። ለዛ እኔ በራሴ በኩል አንዳንድ ጊዜ ጓደኞችን በጣም ቁጭ ብያወራውበት ጊዜ አለ። እነሱም የማያውቁት ግን በአጋጣሚ እንደዚህ አይነት ነገር ሲሆን የደነገጥንበት የፈራንበት ጊዜ ነበረና ለረጅም ጊዜ አብሮ ከበላን ጓደኛ ሰላም የማትልበት ደረጃ ላይ ተራራርሰን ነበረ። ግን እግዚአብሔር ይመስገን አሁን ጊዜው ጥሩ ነው። በተለይም በክርስትናና በእስልምና የመተሳሰብና የመከባበር ጥንት ኢትዮጵያዊ ሴት ላይ እሳት ለመጫር ለሚፈልጉ አካላት ዋናውም ትኩረት ነበር። በወቅቱም ሁለቱ ሃይማኖቶችን በማጋጨትና በማተራመስም ከተማዋ የግጭት ቀጠና ለማድረግ የታቀደው እቅድ ብዙ የነበረ ቢሆንም ሊነጠል በማይችለው የህዝቡ አንድነት ሴራው መክሸፍ ችሏል። የዘንድሮ ዓመትም የጥምቀት በዓል ለሌሎች የሀገሪቱ አካባቢዎች ተምሳሌት በሚሆን መልኩ በድምቀት ተከብሯል። ከለውጥ ማግስት ጀምሮ ኢትዮጵያውያንን በተለያዩ ጉዳዮች ለመከፋፈል ሁሉም አይነት ሙከራዎች መደረጋቸውን የሚናገሩት የሐላባ ቁሊቶ ከተማ ከንቲባ አቶ ሀሩር አህመድ የሐላባ ቁሊቶ ከተማ ነዋሪዎች የተጠመደላቸውን ወጥመድ አምልጠውም ለሀገሪቱ ተምሳሌት ሆነዋልም ብለዋል። ከዚህ በፊትም እኛ አያቶቻችን አባቶቻችን ቤተክርስቲያን ሲገነባ ሙስሊሙ አግዞ ነው ገንዘብ አዋጥቶ ነው ያሰራው። ትልቅ ኑር መስጂድ ሲገነባ ኦርቶዶክሱ ክርስቲያኑ ገንዘብ አዋጥቶ ነው ያሰራው። እነሱ ተቻችሎ ተከባብሮ ለይህን ያደረሱትን ሰላምና አንድነት ፍቅር ያልተማሩ ሰዎች ያሰሩትን እኛ የተማር ሰው ይህን ማጥፋት የለብን ብሎ የተለያዩ ውይይት መድረኮች ተፈጥሮ በጣም በሚገርም ሁኔታ ለተለያዩ አካባቢዎች ሞዴል በሚሆን መልኩ የሃይማኖት መቻቻልን በአደባባይ አይተናል። ይህ የኔ አካባቢ ነው ይህ የአንተ አይደለም የሚባል ነገር የለም። በሃይማኖትም ሃይማኖት የግል ነው፣ ግን አብሮነትም ምንም አይነት የሚከላከል ነገር የለም የሚል በተለያየ ጊዜ ይህንን አብሮነት ሰላም ለማሳጣት የሚሰሩ ኃይሎች የሚንቀሳቀሱ ቢኖሩ እንኳን ግን በሚገርም ሁኔታ ህዝቡ ይህንን የሚፈቅድም አይደለም። ሐላባ ላይ ያለው የመቻቻል የመከበሩ የሰላም መሆኑ ራሱ አንዱ ይህ ነው። አሁን ሐላባ በዚህ ሰዓት ላይ ቁሊቶ ላይ በጣም ብዙ የኢንቨስትመንት ፍላጎት አለ። ከተማውን የማደግ ፍላጎት በጣም ከፍተኛ ነው። ሐላባ ላይ እናልማ፣ እንስራ፣ እንለውጥ የሚል በጣም ብዙ ፍላጎቶች አሉ። ሐላባ ደግሞ ጂኦግራፊካሊም ሲታይ ማዕከላዊ ዞን ነው ያለው። ብዙ በሮች አሉ። በጣም ብዙ ኢኮኖሚ እንቅስቃሴ አለ። በርበሬ ምርት አለ። ሰላሙ በዚያ ላይ በጣም አንጻራዊ ሰላም ያለበት አካባቢ ነው። ምቹ ነገሮች ብዙ አሉ። ይህን ደግሞ እኛ ምቹ ሁኔታ ተጠቅመን ህዝቡን አስተባብረን የራሳችን ቪዥን አለን። ሐላባ የት ነው ማድረስ አለብን የሚል ከህዝቡ ጋር በጋራ እየሰራን ያለንበት ሁኔታ ነው ያለው።